በፍኖተ አብርሃም ሳምንታዊ መርሃ ግብራችን አሁን ጀመረ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወዳዳኙ ጌታ ይወደቀው። እስቲ ጌታ እግር ላይ ይወደቀቻን ሴት ይዋት። ምን ሆና ይሆን ወገኔ? ለምን ይሆን የከፋት? እናንተ ኮ የከፋችሁ ጓደኛው ከርታችሁ ነው ወይ ገንዘባታችሁ ነው ወይ ችግር ገጥማችሁ ነው? ወንዱ ያለቅሳል ለብቻው፣ ሴቷ ላደረ ታለቅሳለች ለብቻዋ። እቺ ሴት ግን ኃጢአት ገጠማት። ዝሙት ነበር ስራዋ፣ ኃጢአት ነበር ስራዋ። ነጋ ጠባ። እቺ ሴት ሰለቻት፣ ኃጢአት ሰለቻት፣ ራሷን ማዋረድ ሰለቻት። ጥሩ ዜና ሰማች አንድ ቀን። ጌታ ኢየሱስ ክርስቶስ የድንግል ማርያም ልጅ በስምዖን ቤት ምሳ ተጋብዟል አሏት። ከሐዋርያቱ ጋር ከደቀ መዛሙርቱ ጋር ምሳ ተጋብዞ በዛ ቁጭ ብሎ ነበር። ኃጢአትን የሚደመስስ ነው፣ ሙታን የሚያነሳ ነው፣ ኃጢአትን ይቅር የሚል ነው። ወደዛ ብትሄጅ እኮ ይህንን ኃጢአት ትነጫለሽ፣ ትድኛለሽ የሚል ዜና ሰማችና ናርዶስ የሚባል ልዩ የሆነ ሽቶ ገዛች። ናርዶስ የሚባል ሽቶ ለነገስታት የሚገባ፣ እሱ ደግሞ የንጉሶች ንጉስ ስለነበረ ያንን ሽቶ ገዝታ አው ያንን ያዘችና ጌታ ምሳ ወደ ተጋበዘ ቤት ገባች። የሉቃስ ወንጌል ምዕራፍ 7 ቁጥር 36 ጀምራችሁ አንብቡት። ወደዛ ቤት ሄደች። እንደገባች ከበሩ ጌታ ቁጭ ብሎ ነበር በመሃል ላይ። ሄደችና ሽቶን አስከፈከፈችው። ክብር ምስጋና ለመድኃኒዓለም ይሁን። አቤቱ ጌታ ሆይ ይህንን ሽታዬን መዓዛ ክርስቶስ አንተ ለውጠው አለች። ይለውጠዋል አይለውጠው? የተበላሸውን እኮ መለወጥ ይችላል። ያራት ጥቀኑን ሬሳ አላዛር አላዛር ናውጣለው። ክብር ምስጋና ለበዳለ የፈረሰውን የሸተተውን ናውጣለው። አዎ ያ የፈረሰ ገላ ግጥምጥ ማለትና የሸተተው የፈረሰው ገላ ብድግ ብሎ ወደ ጌታ መጣ። ክብር ምስጋና ለመድኃኒዓለም። ያንን ናርዶስ ሽቶ ከራሱ እስከ ጥፍሩ ድረስ ነሰነሰችው ይላል። ቤቱ በጥሩ መዓዛ ተሞላ ይላል። ያንን ክፉ ሽታ ይለውጠው፣ ያንን ክፉ ኃጢአት ከኛ ያርቀው። መድኃኒዓለም ክርስቶስ የድንግል ማርያም ልጅ ያርቀው፣ ይህንን ክፉ ሽታ ያርቀው። ክፉ ሆነናል ወገኔ። አዎ ክፉ ሽታ ገብቶብናል፣ ክፉ ነገር ገብቶብናል በሀገራችን በኢትዮጵያ። እግዚአብሔር ይለውጠው፣ ከግል እስከ ሀገር ይለውጠው እግዚአብሔር። ያን ጊዜ ነው አዎ ነገሩ ተለወጠ። ወደ ታች ጎንበስ አለችና እንባዋን በእግሩ ላይ ማፍሰስ ጀመረች። አየታደለች እቺ ሴት ወደ እግሩ ላይ አጎነበሰችና ስቅስቅ ብላ እያለቀሰች ሁለት እግሩን አጠበችው፣ በእንባው አጠበችው። አቤት መታደል! አዎ ጥፋተኛ ነኝ፣ አዎ በደለኛ ነኝ ያለች ሁለት እግሩን አጠበች። ረጅም ጸጉሯን ወሰደችና ደግሞ እግሩን አሸችው ይላል። እንደ ፎጣ ወለወለችው ይላል። እስቲ ሁለት እግር የሚያጥብ እንባ እስቲ አስተውሉ። እንዴት እግዚአብሔር ረዳት! እንዴት እግዚአብሔር ቀረባት! በእንባዋ አጥባ፣ በጸጉሯ አብሳ፣ ከዛ ደግሞ ከመሳም አላቋረጠችም። ጌታዬ ይቅር በለኝ በድያለሁ እያለች እግሩን እየሳመች በእንባዋ እያጠበች በጸጉሯ እያበሰች ሽቶዋን አርከፍክፋ ስትንደባለል፣ እሱ ግን ዝም አለ። ይቺ ሴት ማን እንደሆነች ያያል። እዛ ጋ ቁጭ ያሉት ግን ያጉረመርሙ ነበር። ዙሪያውን ቁጭ ብለው ለምሳ የተጋብዙት ግን እንዴ ይሄ እግዚአብሔር ልጅ አይደለም እንዴ?
እንዴት ወግጅ አይላትም ያሉ ያጉረመርሙ ነበር። ሲያጉረመርሙ ልባቸው ያለውን አወቀባቸው ይላል። ምናቸውን አወቀው? የልባቸውን አወቀባቸውና ስሞን አለ የኛ ጌታ። ስሞን አንድ ጥያቄ አለኝ አለ። ጠይቀኝ አለ። ምሳ የጋበዘው ስሞን ለአንድ አበዳሪ ሁለት ተበዳሪዎች ነበሩ። ሀብታም ነው አንዱ። ሁለቱ ደግሞ ድሃዎች መጡና እባክህ ገንዘብ አበድረን ብለው መጡ። ከዛ በኋላ ለአንደኛው 500 ሰጠው፣ ለሁለተኛው ደግሞ 50 ሰጠው። ከዛ እሚከፍሉት አጡ። ከዛ በኋላ እሚከፍሉት ሲያጡ ወደ ሰውየው ሄዱና እምንከፍለው የለንም አተናል፣ ስለዚህ ምታደርገውን አድርግልና በሉ ሁለታችሁንም እዳውን ሰርዤላችሁ አላቸው። ክብር ምስጋና ለመድኃኒዓለም። 500 የተቀበለውም ተሰረዘለት፣ 50 የተቀበለውም ተሰረዘለት። ታዲያ ስሞን ማንኛው የተጠቀመ ይመስላል አለው። ማንኛው ነው የተጠቀመው? 500 የተቀበለው ተጠቅሟል። ጌታ ሆይ 500 የተቀበለው ይመስለኛል። እውነት መልሰሃል፣ እችን ሴት ታያታለህ አለው። እዛ እግሩ ላይ የምታለቅሰው ባለ 500 ዕዳ ነች ያለባት ናት። ገብቷችኋል? እዛ ደግሞ ምሳ የጋበዘው 50 አለበት። ገብቷችኋል? አዎ፣ እችን ሴት ታያታለህ። ብዙ ኃጢአት ነበረባት። አንተ ለእግሬ ውሃ አላቀረብክልኝም፣ እሷ ግን እግሬን በንባው አጠበች። አንተ ጉንጨን አልሳምከኝም፣ እሷ ግን ከገባው ጀምሮ እግሬን ከመሳም አላቋረጠች። ስለዚህ እቺ ሴት ብዙ ኃጢአቷ ተደመሰሰላት አለው። ክብር ምስጋና ለሱ። አዎ ጥቂት የሚወደኝ ጥቂት ይቀርለታል። እች ሴት ግን ብዙ ወዳኛለችና ብዙ ኃጢአቷ ተደመሰሰላት። አንቺ ሴት እምነትሽ አድኖሻል፣ በሰላም ወደ ቤትሽ ሂጂ አላት። ክብር ምስጋና ለሱ። ከዚህ በኋላ አዎ ከዝሙቷ ከቤቷ ከገበያ ወጥታ ጌታ ኢየሱስ ክርስቶስን አገልጋይና ተከታይ ሆነች። ክብር ምስጋና ለመድኃኒዓለም። ይሄ ነው እንግዲህ የተሰበረ ልብ፣ ይሄ ነው እንባውን ያፈሳል። የተዋረደ ልብ ይሄ ነው። ድና ተመለሰች። ደስ ይበላችሁ። እግዚአብሔር የተመሰገነ። ድና ተመልሳል። መዳን እያለ መቁሰል ምንድን ነው? መዳን እያለ መበላሸት ምንድን ነው ወገን? መዳን አለ፣ መዳን አለ ወገን፣ መዳን አለ። ከመጡ መዳን አለ። እንደ እግዚአብሔር ቸርነት እንደ እግዚአብሔር ያለ ማንም የለምና ይህን መድኃኒት እንድናገኝ ማን ይርዳን? በዚህ መድኃኒት ለመጠቀም ማን ይርዳን? እግዚአብሔር ይርዳን ወገኖች፣ በዚህ መድኃኒት እንጠቀም። የሉቃስ ወንጌል ምዕራፍ 2 ቁጥር 11 እነሆ መድኃኒት ክርስቶስ ተወልዶላችኋል። በዚህ መድኃኒት ነው መዳን። ስለዚህ እናቶች፣ አባቶቼ፣ እህቶቼ ሁለተኛው የተሰበረና የተዋረደውን ልብ እግዚአብሔር አይንቅ። ተሰብራችሁ ከሆነ የመጣችሁት፣ ተዋርዳችሁ ከሆነ የመጣችሁት፣ ኃጢአት አዋርዶኛል ብላችሁ አምናችሁ ከሆነ የመጣችሁት፣ ኃጢአት ያዋርዳል አያዋርድም? አዳምን ያዋረደው ምንድን ነው? ኃጢአት እኮ ነው። ራቁቱን ያስቀረው አትብላ ያለውን ዕፀ በለስ በልቶ እኮ ነው። ራቁቱን ሆን ጌታዬ ራቁቴን ስለሆንኩ ፈራዋል። ኃጢአተኛ እኮ ይፈራል። ነፍስ የገደለ ይፈራል። የሰረቀ ይፈራል። የዘሞተ ይፈራል። የዋሸ ይፈራል፣ ያፍራል። ብዙ ሰዎች አላፈሩም በውሸት? አዎ፣ ብዙ ሰዎች አልተዋረዱም በኃጢአት? ብዙ ሰዎች በትዕቢትና በኃጢአት ያልተዋረደ የለም ወገኔ። ስለዚህ አሁን የሚያስፈልገው ወገኔ፣ አሁን የሚያስፈልገው አዎ መሰበር ነው፣ መመለስ
አዎ። ስለዚህ ነው ኢዩኤል በጾም ባሉ በለቅሶ በዋይታ በጸሎት ወደኔ ተመለሱ። በሉቃስ ወንጌል ምዕራፍ 15 እንደምትመለከቱት ቁጥር 7 ላይ አባቴ ሆይ በድያለሁ አለ። አጥፍቻለሁ ተሳስቻለሁ። ከዚህ በኋላ ልጅ ልባ ላይ ይገባኝም አለ። ስለ ተሳሳተ እንደ አንድ አሽከር ቁጠረኝ አለ። ወደ አባቱ መጣ ይላል። ርህሩህ አባት እኮ አለን እናንተ። ያ ርህሩህ አባት እንደዚህ በሰገነት ላይ ቆሞ ሲመለከት ያ ልጁ ጎስቁሎ ራቁቱን ተዋርዶ ርቦት ግን በቃ ጠውልጎ እንደዚህ እየተንገዳገደ ሲመጣየው ይሄ ልጅ አይደለም እንዴ አለ። ከሰገነት ወረደና ሊቀበለው ሄደ ይላል። አልፈልግህም ብሎት እኮ ሄደው ነው። አይ በቃ ድርሻዬን ስጠኝ ብሎ ሄደው እኮ ነው። ከዛ ሮጦ አንገቱን አቀፈው ይላል። የኛ ጌታ ወደ ቤቱ ተመለሰና ጎረቤቶቹን ጓደኞቹን ቤተሰቡን በዛ ያሉትን እንዲህ አላቸው፣ የምስራች ደስ ይበላችሁ፣ የሞተው ልጅ ተነሳ፣ የጠፋው ልጅ ተገኘ። ቶሎ ብላችሁ ገላውን እጠቡት፣ ልብሱን አልብሱት፣ ጫማ አጫሙት፣ ቀለበት አድርጉለት፣ የሰባው ገጅ ይታረድለት። በቃ ደስ ይበለን አለ። ክብር ምስጋና ለመድኃኒዓለም ይሁን። አዎ እንዲህ ነው። የጠፋው አዳም ነው። የተጸጸተና የተመለሰው አዳም ነው። በሰገነት ቆሞ ያየው ጌታ ኢየሱስ ክርስቶስ ነው። 99ን ቅዱሳን መላእክት ትቶ አንዱን የጠፋውን በግ ሊፈልግ ሄደ። ተሸክሞትም በቀራንዮ አለ። የሞተውን አስነሳው፣ የጠፋውን አስገኘው። ጋቢውን አልብሱት፣ በኤደን ገነት የተገፈፈውን ያንን ጋቢ ጸጋውን መልሱለት አለ። ያ የተነጠቀውን ኤደን ገነት በሱራፌል ሰይፍ ተቀብቆ ነበር፣ ተከፈተ፣ ግባ ተብሎ ተመለሰለት። ክብር ምስጋና ለመድኃኒዓለም። አዎ ቀለበቱን አድርጉለት፣ ቃል ኪዳን ነበረውና ሰው 5500 ዘመን ተለያይቶ ነበርና ሰውና እግዚአብሔር ቃል ኪዳኑ ተመለሰለት። ቀለበት ቃል ኪዳን ነው። ክብር ምስጋና ለሱ ይሁን። ገጁ ይታረዳል። ቀራንዮ የተሰቀለው ጌታ ኢየሱስ ክርስቶስ ያ የቀራንዮ በግ ይታረድ እንብላ እንጠጣለ። ክብር ምስጋና ለሱ ይሁን። የቀራንዮ በግ ይሄ ነው። ገጁ ይሄ ነው። የሰባው በግ ይሄ ነው ወገኔ። ስለዚህ እናቶች አባቶች እንዴት ያለ መሰላችሁ? መመለስ እንዴት ይጠቅማል መሰላችሁ? ሶስተኛውን ልንገራችሁና ላብቃ። ምግባር ይባላል። አሁን የሚሰጣችሁ ቅጣት አራት ናቸው። አንደኛ ጾም፣ ሁለተኛ ስግደት፣ ሶስተኛ ጸሎት፣ አራተኛ ምጽዋት ይባላሉ። ይሄ ቅጣት ወይንም ምግባር ይባላል። አንድ ሰው ራሱን አዋረደ፣ እምነት አለው። ከዚህ በኋላ መፈጸም ያለበት ምግባር ነው። ምግባር አሁን ንስሐ ገብታችኋል፣ በቃ ኃጢአታችሁን ተናዛችኋል። አሁን ምግባር ያስፈልጋችኋል ማለት ነው። ምግባር ማለት በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ጀምራችሁ ማንበብ ነው። እናንተ በሉ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ። ይኸውላችሁ ምግባር ይሄ ነው። ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣ ብታመም ጠየቃችሁኝ፣ ብታሰር አስፈታችሁኝ፣ እንግዳ ሆኜ ብመጣ ተቀበላችሁኝ። እናንተ የአባቴ ቡሩካን ወደ መንግሥተ ሰማያት ግቡ። ስንት ነገር ሰሩ። ስድስቱ ቃላተ ወንጌል ምግባር ይባላል። ሃይማኖት እያላቸው ምግባር የሌላቸው ሰዎች ያጋንንት እምነት ነው እምነታቸው። ያዕቆብ መልእክት ምዕራፍ 2 ቁጥር 14 እምነት ያለው በሉ ሥራ ግን የሌለው ሰው እምነቱ
የሞተ ነው። እምነት ያለው ስራ ግን ከሌለው ምንድነው? የሞተ ነው። ስራው ምንድነው? ስንት ናቸው ንገሩኝ? ስንት ናቸው? 6 ምግብ ስትበሉ አንድ እንጀራ ከሆነ ግማሹን ስጡ። የሉቃስ ወንጌል ምዕራፍ 3 ቁጥር 11 ምግብ ያለው ግማሹን ይስጥ፣ ልብስም ያለው አንዱን ይስጥ። ልብ በሉ። አሁን ይሄ ልብስ የማያጸድቅ መስሏችሁ ይሆናል። ይሄን ተሰጣችሁት ያጸድቃል። ያዕቆብ 5:1 ላይ እናንተ ሀብታሞች ዋይ ዋይ ያላችሁ አልቅሱ ስለሚደርስባችሁ ስቃይና መከራ። አዎ ብራችሁ ዝጓል፣ ወርቃችሁ ዝጓል፣ ልብሳችሁ ብልበልቶታል፣ ስለዚህም ዋይ ዋይ ያላችሁ አልቅሱ ይላል። ደግሞ እናንተ የጠላችሁትን እንዳሰጡሽ ይወደዱት ነው የሚወጸወተው። የጠላውን ቅዳጅ ምናምን ምናምን ቴ ነገር አትስጡ። ለነዳያን ለችግረኛ የሚያስብ ምስጉን ነው ብፁ ነው ይላል በአምላክ ዳዊት። ስለዚህ ከልብሱ ከፍሎ ለድሃ፣ ከምግቡ ከፍሎ ለድሃ፣ ከውሃው ቀርቶ ለድሃ የሚሰጥ ብፁ ነው። በሽተኛ እግዚአብሔር ይማርህ የሚል ብፁ ነው። እስረኞችን ሄዶ እግዚአብሔር አስፈታ የሚል ብፁ ነው። በቤቱ እግር አጥቦ እንግዳ የሚቀበል ብፁ ነው። ብፁ ሁኑ። ታላቁ ነቢይ ዳንኤል እንዲያለው ለንጉሱ ናቡከደነጾር፣ ንጉስ ሆይ ሻመት ንገስ፣ እባክህ ምጽዋት በመስጠት ኃጢአትን አስቀራለሁ። ምጽዋት ያድናልና። መጽሐፈ ምሳሌ ምዕራፍ 19 ቁጥር 2 ላይ እንዲህ ይላል፣ ለድሃ የሚመጸውት ለእግዚአብሔር ያበድራል ይላል። ለቤተ ክርስቲያን የምትሰጡት ሁሉ ይጠብቃችኋል፣ ከዕዳ ያድናችኋል፣ ነፃ ያወጣችኋል፣ ከኃጢአት ያለቅቃችኋል። ስለዚህ ምግባር ካለን ምጽዋት ካለን እንድናለን ማለት ነው። ስለዚህ ጾም መጾም ይሄ ቀደር ቀደር ማለት በግሪክ ቋንቋ ነው። ቀደር ማለት በንጹሃ መረጨት ማለት ነው። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 24 በንጹሃ መረጨት። ንጹሃ ለምን ተባለ? የውሃ ርኩስ አለ ወይ? የለም። ግን ይሄ ሜሮን ቅባ ቅዱስ ተደርጎበት ተጸልዮ በጸሎት የተለወጠ ማለት ነው። ንጹህ የሚባለው በጸሎት የተለወጠ ውሃ ማለት ነው። አሁን በውሃ ውሃው በጸሎት ተለውጧል። ይሄ የተለወጠ ውሃ ደግሞ ያነጻል። ደስ ይበላችሁ፣ እግዚአብሔር ይመስገን። አዎ ከኃጢአታችሁ በሉ ትነጻላችሁ። የድንጋዩንም ልብ አወጣለሁ መንፈስ ቅዱስንም በእናንተ ላይ አሳድራለሁ፣ እናንተም ልጆቼ ትሆናላችሁ፣ እኔም አባታችሁ ሆናለሁ ይላል የሰራዊት ጌታ እግዚአብሔር። ክብር ምስጋና ለሱ። ያነጻል ማለት ነው። ቄደር አዎ ያነጻል፣ ያድናል ማለት ነው። ነጻቸዋል። እነ ካህናቱ 5 ልዑካን ጸሎት አድርሰው ባርከው አድዋብ ቅዱስ ብለው ለውጠውታል ማለት ነው። ያ የተለወጠ ንጹህ ውሃ ይባላል። በንጹህ ውሃ እረጫችኋለሁ ይላል። ስለዚህ ቅኖናው ጾም ከእግዚአብሔር ጋር ስለሚያስገኝ በጾም በጸሎት ወደ እኔ ተመለሱ ስላለ ጾም ከእግዚአብሔር ጋር ያገናኝ። ጾሙ ቅኖና የተቀበለ ሰው የሚጾመው እስከ 11 ሰዓት ነው። ሌላው 9 ሰዓት ሲበላ እናንተ ደግሞ 11 ሰዓት ነው የምትመሉ። ቅኖና የተቀበለ ሰው 7 ቀን ከእሁድ ቅዳሜ 3-5 የማይሰገዱ አሉ በወር ውስጥ። አንደኛው ሚካኤል በ12፣ ሁለተኛው በ21 ማርያም፣ ሶስተኛው በዓለ ወልድ በ29፣ አራተኛው ቅዳሜ፣ አምስተኛው እሁድ። በእነዚህ ቀን አይሰገድም። ስለዚህ ከዚህ ውጪ በቀን አንድ ሰው 41 ስግደት መስግደት አለበት።
41 ስግደት 41 ስግደት ማለት ጌታ የተፈረደበት 41 ጅራፍ እንዲገረፍ ነው። በግርፋቱ ልክ በቀን በቀን መስገድ አለበት። አርብ ግን የቅዳሜን 82 ይሰግዳል። ሰኞ ደግሞ ይሁድን 82 ይሰግዳል። ሌላው ደግሞ ስግደት ጾም እማይለያዩ ስለሆነ 41 ተሰገደ ደግሞ ይጾማል ማለት። ሁለቱ ደግሞ ምጽዋት ጸሎት። ጸሎቱ በምንም አይለወጥም፣ ሁሌ መጸለይ ነው። በ24/7 ጊዜ ከመሽቱ 3 ሰዓት ትጸልያላችሁ፣ ከሌሊቱ 8 ሰዓት ጴጥሮስ የካደበት፣ ከጧቱ ደግሞ 11 ሰዓት ከጲላጦስ ወደ ሄሮድስ ከሄሮድስ ወደ ጲላጦስ ጌታ የተመላለሰበት ማለዳ 3 ሰዓት እጅና እግሩ የታሰረበት 3 ሰዓት 6 ሰዓት የተሰቀለበት 9 ሰዓት በጦር የተወጋበት ስጋውን የቆረሰ ደሙን ያፈሰሰበት ነፍሱን ከስጋ የለየበት 11 ሰዓት ከመስቀል አውርደው የቀበሩበት ገነዘው የቀበሩበት 7ቱ ጊዜያት ይባላል። ሌሊት 3 ቀን 4 በ24 ሰዓት 7 ጊዜ 12 ጊዜ አቡነ ዘበሰማያት ከቻላችሁ በእጅ ነው የሚቆጠረው። 1 2 እስቲ ቆጠሩ እጃችሁን 1 2 3 4 5 6 7 8 9 10 11 12 በዚህ አቡነ ዘበሰማያት ይደገማል። አባታችን ሆይ በግዕዝ ካልቻላችሁ 12 ጊዜ ሙሉን አቡነ ዘበሰማያት በሰላመ ገብርኤል አንዷን ስጨርሱ በዚህ ሙሉ 12 ጊዜ ስጸልዩ ማለት ነው 12 አቡነ ዘበሰማያት ይሆናል ማለት ነው። ከዛ ደግሞ ተመለሳችሁ በዚችና በዚች ጋር ነኝ 3ቱ እዚች መረጁ ማለት ስደርሱ 7 ጊዜ ደግሞ ሰላማ መለኪ። ይሄ መቁጠሪያ ነው። መቁጠሪያ የተሰራው መደመር መቀነስ ለማይችሉ ሰዎች ነው። መደመር መቀነስ ማይችሉ ሰዎች ካልገባቸው መቁጠሪያ መያዝ አለባቸው ባንገታቸው ወይ በኪሳቸው ቁጥሩን ስለማያውቁት። እናንተ ግን ከተማራችሁ ቁጥር ካወቃችሁ ይሄ ሙሉን 12 ነው። ከዚህስ ደግሞ 7ቱን ቆጥራችሁ 7 ጊዜ ሰላም መለኪ 12 ጊዜ አቡነ ዘበሰማያት ይሄ የቀን ነው። አቡነ ሰላም መለኪው 49 ይሆነ አቡነ ዘበሰማያቱ ደግሞ 84 ይሆነ በ24 ሰዓት የሚጸለየው 84 አቡነ ዘበሰማያት በሰላም ገብርኤል 77 ሰላም መለኪ 49 በ24 ሰዓት 7 የሚጸልዩት ይሄን ነው ማለት ነው። ስለዚህ ይሄ ይጸለያል ማለት ነው። እና ጸሎቱ አይቋረጥም። ምጽዋት ግን በሁለት ነገር ይቀየራል። ለምሳሌ ምጽዋት የራሱ ምጽዋት አለ። በቀን በቀን የምትመጸውቱት በቀን በቀን ዳቦም ይሁን እንጀራም ይሁን ሳንቲምም ይሁን በቀን በቀን የራሱ ምጽዋት አለ። እንደገና ደግሞ ጾም የማይችል በሽተኛ ከሆነ ስግደት የማይችል በሽተኛ ከሆነ በምጽዋት ይለውጣል። ስንት 3 እጅ ሆነበታል? ስንት እጅ ሆነበታል? 3 እጅ በነን የራሱ ምጽዋት አለው። የራሱ አንድ ምጽዋት አለው። የጾሙን ደግሞ አንድ ይጨምራል። የስግደቱን ደግሞ አንድ ይጨምራል። 3 ድምር ይመጸውታል ማለት ነው። ለምሳሌ በቀን በቀን አንድ ብር የሚሰጥ ከሆነ የምጽዋት ብሎ የታዘዘው በቀን በቀን አንድ ብር የሚሰጥ ከሆነ ጾምና ስግደት ካልቻለ 3 ብር ነው የሚሰጠው ማለት ነው። አንዱ ብር የስግደት ነው፣ አንዱ ብር የጾም ነው ማለት ነው። አንዱ የራሱ የምጽዋት ነው ማለት ነው። ደግሞ አቅማችሁ ችሎ መጾም ስትችሉ መስገድ ስትችሉ እንዲያው በዚች በገንዘብ ልለፍ ብላችሁ ብታታለሉ ደግሞ አይለቃችሁ። አሁን ዲያቆኑ እዚህ ቆሞ የእናንተን ኃጢአት ያነባል። አሁንም ያነበው 56 አይነት ኃጢአት ነው። እናንተን ወክሎ ያነባል። አሁን እናንተን ወክሎ ሲያነብ እናንተ ይህንን የኃጢአት ዝርዝር መምረጥ የለባችሁ። ይሄን ሰርቻለሁ ይሄን አልሰራሁትም ብላችሁ መምረጥ የለባችሁ። ሁሉንም እንደሰራችሁ አድርጋችሁ መናዘዝ አለባችሁ። አበስ ገበርኩ ይፍቱኝ አባቴ ማለት መናዘዝ ነው። በመጽሐፉ ህግ አባቶቻችን የሰሩት ይሄንን ህግ ነው።
አባቶቻችን ቄሱም የናንተን ኃጢያት እንዳያውቅ እናንተም እንዳታፍሩ እንዳትፈሩ እንዳትቀንሱ አድርገው ለመይመኑ አንቀጸን ሳሰሩለት ለካህኑ ደግሞ በእያንዳንዱ ኃጢያት እግዚአብሔር ይፍታ እንዲል ለማን ነው የተናዘዛችሁ ያላችሁ? ለእግዚአብሔር እየተነዘዛችሁ ነው ማለት ነው። መጨረሻ ላይ ጸሎተ ንስሐ አንብቦ ፍትሐ ዘወልድ ደግሞ በሰላም ሂዱ ይሄንን አድርጉ ቅኖና ይሰጣችኋል ማለት ነው። ተቀጣታችሁ ጭቃታችሁን ጨርሳችሁ ስትመጡ ደግሞ በሳምንት 7 ቀን ጨርሳችሁ በ8ኛው ቀን ስትመጡ ለምን የሙሴ እህት 7 ቀን ተቀጣለች ነጻለች? ይሄ 777 የሚለው የ7ቱ የራሱ ትርጉም ስላለው አሁን ወደሱ አልገባ። በ7 ቀን መንጻት ይቻላል፣ በ7 ቀን መዳን ይቻላል። ዋናው ግን የተሰጣችሁን ቅኖና መጨረስ ነው። ይሄ ነው። ስለዚህ ሰውና እግዚአብሔር አሁን ተገናኙ ማለት ነው። ለዚህ ነው የሥርዓት የተሰራው። ሁላችሁም ለጸሎት ተናስቁ። አለኑ ዛዚህ ፈጣሪ እንግጂ ያረማውያን የሰላምን የክርስቲያንን ጠምቃይ በጠየቁ ዛሬን በተለማመ አበስ ገበር ክፍቱኛ አባቴ ካዳት መሰረ ይፍታ ሰትን በመናገር ትምርትን በማቅለል የዋነትን በመጣል ሃይማኖትን በማጉደል ስካርን ጥጋብን በመውደሰውን በመስደስ ሞትን በማላሰሁል ጊዜ እግዚአብሔርን በረሳ አበስ ገበር ክፍቱኛ አባቴ የጻድቅ ሰው መታሰቢያ ለበረከት ነውና ጥር 14 እና 15 የሰማዕቱ ቅዱስ ቂርቆስና ቅድስት ኢየሉጣ የንግስ ክብረ በዓልን ለመታደም በደብረ ብርሃን ከተማ ተገኝተን ነበር። በሄድንበት አጋጣሚ በዚሁ በደብረ ብርሃን ከተማ በሰሜን ሸዋ ሀገረ ስብከት በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተክርስቲያን ቀደምት ቤተክርስቲያን ነውና ታሪኩን መቃኘት ፈለግን። እናም የደብሩ አስተዳዳሪን መላከ ጸሐይ ቀሲስ ክፍሌ ደሳለኝን ስለ ታሪኩ ያጫውቱን ዘንድ ጠየቅን። የቤተ ክርስቲያን በሰሜን ሸዋ ካሉት ቀደምት አብያተ ክርስቲያናት አንዱ ነው። ከ600 ዓመታት በላይ ዘመናት ያስቆጠረ እንደሆነ የታወቀ ነው። ከዚህ ውስጥ እንግዲህ የመጠሪያ ስሙ ጎህ ጊዮርጊስ ይባላል። ጎህ ጊዮርጊስ መባሉም ደብረ ብርሃን ብርሃን ሲወርድ የብርሃኑ መታየት ወጋገኑ የጀመረበት ቦታ እዚህ እንደሆነ አባቶች ይነግሩናል። ያው ስያሜውም የሚገልጸው ይህ ነው። ታቦተ ቅዱስ ጊዮርጊስ ማጢ ጊዮርጊስ ከሚባል ቤተክርስቲያን ወጥቶ ጥላምባ በሚባለው ስፍራ ባለ የሚካኤል ቤተክርስቲያን የተወሰነ ጊዜ መቆየቱንም ነገሩን። ከዚህ በኋላ በዚህ በተጠቀሰው ቤተክርስቲያን በስተምስራቅ አቅጣጫ ለረጅም ዘመናት መቀመጡን ነው የሰማነው። በአቡነ ሰላማ ማለትም አጼ ቴዎድሮስን ያነገሱት ጳጳስ እንደባረኩት የሚነገርለት ቤተክርስቲያን በሁለተኛ ደረጃ አለ እና አሁን ደግሞ የኛው ቤተክርስቲያን አራተኛው ህንጻ ቤተክርስቲያን ነው አዲሱ። ስለዚህ በጥቅሉ የጊዮርጊስ ቤተክርስቲያን አሁን ለአራተኛ ጊዜ ቤተክርስቲያን እየተሰራለት ነው። ይህ የተነገረን ለአራተኛ ጊዜ አዲስ የሚሰራውን ቤተክርስቲያን ከመመልከታችን በፊት ቀድሞ የነበሩትንና የፈረሱትን አብያተ ክርስቲያናት ታሪክ በመጠኑ እንረዳ፣ አካባቢውንም ለማየት እንሞክር። የመጀመሪያው ቤተክርስቲያን ልዩ ስሙ ጎህ ወይም በምእመናና ሀገር ጎፍ በሚባለው ቦታ የነበረ ነው። እርሱም እስከ አለፉት 20 ዓመታት ፍራሹ ይታይ ነበረ። የጥድ ቁርጥራጭና እንደዚሁም ደግሞ ጉቶ ይታያል። በጥግ በኩል ነው ዋና ደግሞ የመጀመሪያ ቤተክርስቲያን የተሰራለን። የቅዱስ ጊዮርጊስ ቤተክርስቲያን ሶስት ቦታ ተተክሎ አምልኮተ እግዚአብሔር ሲፈጸምበት እንደነበረ ገልጬላችኋለሁ። ከዚያ ውስጥ ይሄ
ሁለተኛው ቤተ ክርስቲያን ነው። የሁለተኛው ቤተ ክርስቲያን አባቶች እንደሚሉት አንዳንድ ቅርሶች ላይም ተጽፎ እንደምናገኘው ቀደስ ወለ ቅዱስ ጊዮርጊስ አቡነ ሰላማ በሚል ተጽፎ ይገኛል። ያኛው ገደልማና በክረምት ወንዝ ስለሚያግድ ለአገልግሎትም ስለማይመች ለምን ወደ ከተማ ወደ ገቱ ወጣ አትሉም ብሎ ምክር የሰጡ እንድሳቸው ናቸው ይባላል። ከዚህ በኋላ እዚህ ተተክሎ ከጣሊያን በፊት ድረስ ማለትም የላኛው ሶስተኛው ቤተክርስቲያን በ1938 ዓመተ ምህረት ነው የተተከለው። ከዚያ በፊት የነበረው ቤተክርስቲያን ይሄ ነው። በዚህ ቤተክርስቲያን አቡነ ሰላማና አቡነ ሚካኤል አቀባበል እንደተደረገላቸው የሚገልጽ ታሪክም አለ። እንደምታዩት ዙሪያ ገቡ የቤተልሔሙ እዚች አካባቢ የደጀ ሰላሙ ሌሎችም ፍራሾች እስካሁን ይገኛሉ። በተጨማሪ ስርዓተ ቀብር የተፈጸመበት መካነ መቃብሩ የውግቻ በቅሎበት የምታዩት ከነ ድንጋው ከነ ምልክቱ እስካሁን ይገኛል። እንግዲህ እላኛው ከወጣ እንግዲህ ከሰባ አመት በላይ ሆኖታል ማለት ነው። ይህ ከሰባ አመት በፊት የነበረው የጊዮርጊስ ቤተክርስቲያን በጥንት ስሙ ያው ውልጮ ጊዮርጊስም ይሉታል፣ ውልጮ ወይም ቢልጮ የሚል ድሮ ባለአባቶችም የተወሰነ ጊዜ ሰፋሪዎች ነበሩ የሚባል ነገር አለ። በዚያ ነው ውልጮ የሚባለው። ግን የደብሩ ስም ጎህ ጊዮርጊስ ሲባል ነው የኖረው እና ደብረ ጽባህ ተብሎ የተቀየረው በ1974 ዓመተ ምህረት አቡነ ተክለ ሃይማኖት ሲጎበኙት የደብርነት ስም ስጡልን ብለው ሰበካ ጉባኤው ሲጠይቋቸው ደብረ ጽባህ ጽባህ እና ጎህ የሚለው ትርጉሙ ያው ስለሆነ ደብረ ጎህ ለማለት ስለማይመች ጎህ የሚለውን ጽባህ ብለው ቀይረው ደብረ ጽባህ ብለው ስያሜ ሰጥተውታል ማለት ነው። ይህ ሁለተኛው ቤተ ክርስቲያን ነው። ስለ ሁለቱ ቀደምት የደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ታሪክና ቦታዎቹን ተመልክተን ወደ ሶስተኛው ቤተ ክርስቲያን ስናመራ ፈርሶ ስፍራው አሁን አዲሱ ህንፃ ቤተ ክርስቲያን ግንባታ እየተከናወነበት በመገኘቱ ታሪኩን እናስታውስ ዘንድ ወደድን። የእኛ ቤተ ክርስቲያን የተሰራው ከጣሊያን በኋላ 1938 ዓመተ ምህረት ነው። ይህኛውን ከለር በ1964 ዓመተ ምህረት የድሮ በጭቃ ተገንብቶ የቆየ ቤተ ክርስቲያን ነው። በ1964 ዓመተ ምህረት ግን የቆርቆሮና የንቀለሙ ብቻ አዲሳት ተደርጎለት የቆየ ነው። የና እስከ 2005 ዓመተ ምህረት በአገልግሎት ላይ የነበረው ቤተ ክርስቲያን ነው። የናያችሁት ቤተ ክርስቲያን በ2005 ዓመተ ምህረት እንዲፈርስ ተደርጎ ከዚህ በኋላ ግን ይህ መቃኞ ተሰርቶ አሁን እየተገለገለበት የሚገኘው ቤተ ክርስቲያን ነው። ከ2005 ዓመት ጀምሮ በመቃኞነት እያገለገለ ነው የሚገኘው። ሊቀ ትጉሃን ባህታዊ ገብረ መስቀል አገራቸው ቡልጋ ነው። ከዚያ እንደመጡ ሳሪያ ቅዱስ ሚካኤል በዓት ይዘው በዚያ ሰይጣን ባህር የሚባል አካባቢ ያው የሳሪያ ሚካኤል አካባቢ ያለ ነው። በዚያ በዓት በመያዝ የተወሰነ ጊዜ በጾም በጸሎት ከቆዩ በኋላ መጨረሻ ላይ ወደዚህ ቦታ መጡ። እዚህ ቦታ ለረጅም ጊዜ ትምህርት በመስጠት ጨሌ በማስጣል ከአምልኮተ ባዕድ ወደ አምልኮተ እግዚአብሔር ብዙ ሰዎችን መመለሳቸውን አውቃለሁ። እኛም ያው ልጆቻቸው ነን። እኔ በሰንበት ትምህርት ቤት ሳጠናክር፣ እሳቸው ደግሞ በአውደ ምሕረት ትምህርት ወንጌል እየሰጡ ነው ያሳለፉት እና ቦታውም አጋጣሚ እዚች አካባቢ ቤት ነበረች። ያው እቺ ለምልክት ያው አጠገቧ ነች። እዚህ አካባቢ አሁን ቤቱ ፈርሷል እና እዚህ በዓት ተሰጥቷቸው በዚህ ቦታ ለረጅም ጊዜ ትምህርት ወንጌል በማስተማር አሳልፈዋል። አዎ፣ ከዚህ አካባቢ ነው የተነሱት። እዚች ጋ አንድ መቃብር ቤት ነበረች፣ አሁን ፈርሳለች። እዛች መቃብር ቤት ውስጥ ይኖሩ ነበረ እና እዚህ በሚኖሩበት ጊዜ በጣም ህዝቡን ከቡና ሱስ እንዲላቀቅ ከጨሌ ከአምልኮት እንዲላቀቅ በጣም እዚህ ጋር በቃ በጣም ይሰሩ ነበር እና ያ ሁሉ ነገር እዚህ እንዴት ነው ትልቅ የስራ ሰርተዋል።
አዎ እና ህዝቡም ደግሞ ከዛ ከአምልኮቱ ጨሌውንም ያመጣ የጣለ ምናምን አሁን እንዲህ አይነት ነገር እኛ ሰምተንም አይተንም አናውቅም። በቃ የለም አገራችን ላይ እና ይሄንን በጣም ተክተው ሰርተዋል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዛሬ ዓመት በስፍራው ተገኝተው በቦታው የነበራቸውን ታሪክ አስታውሰው የተናገሩትን ለማስደመጥ ወደድን። ይሄ የምታዩት እቺ መቃብር ቤት እኔ የነበርኩባት፣ በዚች መቃብር ቤት ተቀምጬ ከግንቦት 23 ቀን ጀምሮ 83 ግንቦት 23 ጀምሮ በዚህ ቦታ ተቀምጬ የሰርክ ጉባኤ ምህላ፣ ጸሎት፣ የቄደር ጥምቀት፣ የቀንዲል ጥምቀት ሁሉንም የጀመርኩት እዚህ ቦታ ላይ ሆኜ እና ይቺ መቃብር ቤት ትዘታ ስላለኝ የዚች መቃብር ቤት ውለታ ትልቅ ስለሆነ በየዓመቱ አንድ ጊዜ ካቲት 23 ቀን ይህንን የድል በዓል እዚህ ቦታ ነው የምናከብረው። በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተ ክርስቲያኑ የቀድሞ ቤተ ክርስቲያን በነበረበት ወቅት የታየ ድንቅ ተአምርን ሰማን። ግንቦት 14 ለ15 አጥቢያ እዚህ ደብረ ብርሃንን ኢህአዴግ በገባ ጊዜ ደርግ ሰራዊት ለኩሶት ሄደው የመድፍ ጥይት ከነ ቀለሁ እና ከነ ባሩዱ ወደ ጊዮርጊስ ቤተ ክርስቲያን ተስፈንጥሮ መጥቶ 50 ሜትር ላይ ወድቆ ጉዳት ሳያደርስ እንዳረፈ እለተ ቀኑ የቅዱስ ቂርቆስ በዓል በመሆኑ እዚህ ቅዱስ ቂርቆስ ቤተ ክርስቲያን ሲተከል ወደዚህ መጣ እንጂ የኛው መድፉ ጥይት የወደቀው ጊዮርጊስ ቤተ ክርስቲያን 50 ሜትር አካባቢ ነው። እዚህ ቤተ ክርስቲያን ተተከለው 91 ዓመተ ምሕረት ነው። ይሄ የወደቀው 83 ዓመተ ምሕረት ነው። ስለዚህ እንግዲህ አሁን በቀላሉ የ8 ዓመት ልዩነት አለው ማለት ነው። በሰላም ጦርነቱ ስለተጠናቀቀ መታሰቢያ እንዲሆን በየዓመቱ ግንቦት 15 የቅዱስ ቂርቆስ በዓል በክብረ በዓል ወይም ታቦት በማውጣት በማንገስ እንዲከበር እንዲታሰብ ተደርጓል ማለት ነው። እንደምታዩት ይሄ ከዚህ በታች ያለው ያው ቀለሁ ነው። ይሄ ባሩዱ ነው። እንግዲህ ይሄ ብቻ ተጨራሞ በጊዜው በአይን ስናየው በዚህ ልክ ኬሚካሉ ብቻ ነው የፈሰሰው፣ ሌላው አካሉ እንዳለ ነው። እና ይህ እንግዲህ ልዩ ታምር ነው ማለት ነው። ፈንድቶ ቢሆን ቤተ ክርስቲያኑንም ሊደረምሰው ይችል ነበረ። በአካባቢ ያለውን ህብረተሰብ ብዙ ጉዳት ሊያደርስ እንደሚችል ይገመታል። ከተማው በእግዚአብሔር ቸርነት በቅዱስ ቂርቆስም አማላጅነት ከባሰ አደጋ ተርፏል ብለን እናምናለን። እግዚአብሔር ሰውን ሲያድን ምክንያት ይፈልጋል። ከዚህ አኳያ ይህን ያከለ ጉዳት አንድም ነገር ሳያደርስ እግዚአብሔር ያን የመከራ ቀን ማሳለፉ ያው እግዚአብሔር እንድናመሰግን ምክንያት ይሆነናል። በ1983 ዓመተ ምህረት በታየውና በሰማነው ድንቅ ተአምር መነሻነት በየዓመቱ ግንቦት 15 የቅዱስ ቂርቆስ የንግስ በዓል እንደሚከናወን ሰምተናል። እኛ ግን ከቅዱስ ቂርቆስ የንግስ በዓላት በአንዱ ተገኝተናል። የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን ጉዳይን መጠየቅ ወደድን። እናም ቀሲስ ዘውዱ መርሃ ክርስቶስ የደብሩ ዋና ጸሐፊን ታሪኩ እንዴት ነው አልናቸው። በአጼ ዘርዓ ያዕቆብ እንግዲህ ከዛሬ 600 ዓመት ቀድሞ ማለት ነው ወረርሽኝ አካባቢውን ሀገሩን የህፃናት በሽታ የከብት እልቂት የመሳሰሉት ነገሮች ሁሉ በሽታዎች እያስቸገራቸው አጼ ዘርዓ ያዕቆብን ከእግዚአብሔር የተላከ ባህታዊ መጥቶ የህፃኑ ቅዱስ ቂርቆስን ጽላት በቦታው ላይ አኑር፣ እነኚህ በሽታዎች ወረርሽኞች እንዳይከሰቱ ብሎ ባህታዊው ገልጾላቸው ከኢየሩሳሌም ነው በዘመናቸው እንግዲህ በእሳቸው ዘመነ መንግስት እዚህ ቦታ የመጣው ማለት ነው። የታቦተ ህጉ ወደ ስፍራው የመምጣት ታሪክ ይህ ቢሆንም ይህ የምንመለከተው የቅዱስ ቂርቆስ ቤተ ክርስቲያን የተሰራው ግን በ1991 ዓመተ ምህረት ነው። ለመሆኑ ከአጼ ዘርዓ ያዕቆብ ዘመነ መንግስት ጀምሮ ጽላቱ የት ነበር ለሚለው ጥያቄ ምላሽ በደብረ ጽባህ ቅዱስ ጊዮርጊስ ወይም በአካባቢው አጠራር ጎህ ጊዮርጊስ ቤተ ክርስቲያን ውስጥ
እንደነበር ሰምተናል። ቀድሞ የነበረው ከቅዱስ ጊዮርጊስ ቤተክርስቲያን ጋር አብሮ ተዳብሎ ነበር የሚኖረው። መጨረሻ ላይ በስሙ እንዲታነጽ በመፈለጉ 1991 ዓመተ ምህረት ጀምሮ በዚህ ቦታ ተሰርቶ እየተገለገለንበት እሱም እየባረከን እንገኛለን ማለት ነው። ከመካነ ሰማዓት ቅዱስ ቂርቆስ ቤተክርስቲያን ታሪክ መለስ ስንል የቅዱስ ቂርቆስ ጽላት ነበረበት የተባለውና ቀደም ሲል ታሪኩን እየቃኘን የቆየነውን የደብረ ጽባህ ቅዱስ ጊዮርጊስ ቤተክርስቲያን አዲስ የህንጻ ግንባታ ስራን እንቃኛለን። 2005 ዓመተ ምህረት የአዲሱ ህንጻ ቤተክርስቲያን እንዲሰራ በታሰበ ጊዜ መሰረት የተጣለው እንትን ሚያዝያ 23 2004 ዓመተ ምህረት ነው። ከዚህ በኋላ ግን ሊቀ ትጉሃን ባሕታዊ ገብረ መስቀል መጥተው ባዩበት ሰዓት በ2005 ዓመተ ምህረት የካቲት ጊዮርጊስ ሲከበር ቦታውን አጽድታችሁ ከጠበቃችሁኝ የሚረዱ ምእመናን ይዤ እመጣለሁ፣ ቦታችሁን አጽድታችሁ ጠብቁ ስላሉን ቤተ ክርስቲያኑ የፈረሰው በ2005 ዓመተ ምህረት ነው። ከዚህ በኋላ ጠረጋ ተደርጎ መጨረሻ ላይ 2006 ዓመተ ምህረት ለኮንትራክተር ተሰጠ። 2007 መስከረም ላይ ነው ስራው የተጀመረው። የቆየው ቤተ ክርስቲያን ፈርሶ በ2007 ዓመተ ምህረት ግንባታው የተጀመረው አዲሱ የደብረ ጽባህ ቅዱስ ጊዮርጊስ ቤተ ክርስቲያን ግንባታ በምትመለከቱት ደረጃ ላይ ደርሷል። በዚሁ ሰንበት ትምህርት ቤት ያደረጉ ኢንጂነሮች ዲዛይኑን አዘጋጅተው በነጻ ከሰጡን በኋላ ያው ለኮንትራክተር በመስጠት ስራው በዚህ ሁኔታ ላይ ይገኛል። ይሄ በትክክለኛ ስራው የፈጀው ከ2007 ዓመተ ምህረት አሁን 6ኛውን አመት ጀምሯል ማለት ነው። በጥቅሉ 5 አመት ከ5 ወር ላይ ይገኛል ይሄ ስራ ከተጀመረ እና እስካሁንም እንግዲህ በጥቅሉ እስካሁን ወደ 18 ሚሊዮን ብር ገደማ ወጪ ፈይቷል ማለት ነው። የአምሳ ለቃላቀው ሳሌ የህንፃ ሰሪ ኮሚቴው ሰብሳቢ ማለት ነው። አዲስ ህንፃ ቤተክርስቲያን ማሰራት ያስፈለገበት ምክንያት ከተተከለ ጊዜ ጀምሮ አርጅቶ በቃ ብዙ ምእመናን እንዲያስተናግድ ባለመቻሉ ያንን በአዲስ መልክ እና ትልቅ ካቴድራል ማሰራት ስላስፈለገ በዚያ ምክንያት ነው እንዲሰራ የተደረገው። እስካሁን ባለው የግንባታ ሂደት 18 ሚሊዮን ብር እንደፈጀ የሚነገርለት ይህ ህንፃ ቤተክርስቲያን 6 ዓመታትን በግንባታ ያሳለፈ ሲሆን ከስራው ክብደት አንጻር ጥሩ የግንባታ ጉዞ እየተጓዘ መሆኑን የስራ ተቋራጩ ያብራራሉ። ስሜ የኋላሸት ከበደ ነው። ከስራው ውስብስብነት ጥሩ አካሄድ እየሄደ ነው የምለው፣ ምክንያቱም ስራው በሌላ ቦታ ታይቶ አይታወቅም። መሰረቱ ራሱ ለመቆፈር ብዙ እንትን ብለዋል፣ ሂደት ሄዷል እና ስራው በየጊዜው ማሻሻያ ፕላን እየተቀረበለት እየታደሰ በጣም ስራውን እንትን እያደረግን ነው ይሄድ ነው እና አሁን ያለበት ደረጃ ደርሷል። በ2471.45 ካሬ ሜትር ላይ ያረፈ ህንፃ ቤተ ክርስቲያን ሲሆን በከፍታ ደረጃ 31 ሜትር እርዝመት ይኖረዋል ተብሏል። መምህር ኃይለ ክርስቶስ ብዙወርቅ እባላለሁ። የዚህ ህንፃ ቤተ ክርስቲያን አብይ ኮሚቴ ዋና ጸሐፊ ከ00 ሌቭል በታች ቤዝመንቱ ማለት ነው 3 ሜትር ከ50 ወደ ታች ጥልቀት አለው። ግራውንዶች ያው በመቅደሱና በቅድስቱ ስር ግራውንድ ቤተ ክርስቲያን አለ፣ የቅርሳ ቅርስ ማስቀመጫ። የቤተ ክርስቲያኑ ግማሽ የሚሆነው አሁንም ከስር ግራውንድ አለው። ከግራውንዱ በላይ ከ00 ሌቭል ጀምሮ ማለት ነው እስከ ጉልላቱ ድረስ 31 ሜትር ከፍታ አለው። ከቤዝመንቱ ጋር ሲደመር 34.5 ሜትር ከፍታ ይኖረዋል ማለት ነው። በከተማችን ላይ እጅግ ከፍተኛ ቁመት ያለው ወይም ደግሞ ከፍታ ያለው ህንፃ ቤተክርስቲያን ነው የሚሆነው ማለት ነው።
ስሜ ጦርነሽ እህቴ ይባላል። በዚህ በህንጻ ሰሪ ኮሚቴ ገንዘብ ያጅ ነኝ። የአካባቢው ህዝብ ባለው አቅም እየሰራው ያለ ህንጻ ነው ህንጻው። እና በእናቶች ልመና በአባቶች ልመና በቃ ወጣቶችም አሉ። በነሱ ይሄ ህንጻ እየተሰራ ያለ ነው። እንግዲህ ህንጻ በጣም ትልቅ ነው፣ በጣም ግዙፍ ነው። በዘመናዊ መልክ ነው የሚሰራው እና በጣም ትልቅ ህንጻ ነው። እንዳውም ብዙ ኮንትራክተሮች እየመጡ በሚያዩበት ሰዓት እስካሁን አላየንም ነው የሚሉት። እንደዚህ አይነት ህንጻ እስካሁን አላየንም እና በጣም ግዙፍ ነው። እንግዲህ እግዚአብሔር ደግሞ ይህን ህንጻ ከመጀመሪያው ጀምሬ እስካሁን ድረስ እዚህ አድርሶኛል። ለመጨረስ ደግሞ ፈጣሪ አብቃኝ ብዬ ጸልያለሁ። ህንጻ ኮሚቴው በጣም ጠንካራ የሆነ ሌት ተቀን ተግቶ የሚሰራ እንዴት መፈጸም እንዳለበት እንቅልፍ የማይወስዳቸው ኮሚቴዎች ናቸው ያሉትና እየሰሩ ያሉት። አሁንም ሌላው ይህ ህንጻ ቤተክርስቲያን ለየት የሚያደርገው ነገር ስናይ እስካሁን አምሳለ ሲኦል ያለው ቤተክርስቲያን ብዙ በእኔ እይታ ወይም በእኔ እድሜ አይቼ አላውቅም። ምናልባት ቀድሞም ዋሻ ካልሆነ በስተቀር አምሳለ ሲኦል ያለው የለም እና ውስጡን ብትመለከቱትና ብታዩት አምሳለ ሲኦል አለው። ነገ ራእያችን ምንድን ነው? ሰው በሲኦል በሰማይ ሲኦል እንዳለ ነው የምናውቀው፣ ግን በምድር ሲኦል ምን ትመስላለች የሚለው ምሳሌ የሲኦል ምሳሌ ሆኖ መከራ ስቃይ ያለበትን ቦታ በምድር ሰው አይቶ ከመከራ ቦታ እንዲወጣ ብሎ መልካም ስራ እንዲሰራ በሚል እሳቤ አምሳለ ሲኦል ያለው ካቴድራል ቤተክርስቲያን በዞናችን ላይ በደብረ ብርሃን ከተማ እየተሰራ ያለበት ሁኔታ ነው ያለው። እንግዲህ ወደፊት እንደ እግዚአብሔር መልካም ፈቃድ ፍጻሜውን አይተን ህዝበ ክርስቲያን ዓለም ሁሉ ያለ ክርስቲያን ሁሉ ይጠቀምበታል ብለን ተስፋ ይዘን እኔም እንደ ኃላፊነቴ የበኩሌን እየተወጣሁ እገኛለሁ። ካለው አካባቢ የህዝብ የገቢ አቅም አኳያ በበቂ ሁኔታ እየተንቀሳቀሰ ነው ማለት ይቻላል። ግን ገቢ በጥሩ ቢኖረው ኖሮ ከዚህ በበለጠም ሊያድግና ሊሰራ ይችል ነበር። ይህም ማለት ደግሞ ግራውንድም ስላለው አንድ ቤተ ክርስቲያን ተሰርቶ አልቋል ማለት እንችላለን። እንደተጠቀሰው የምድር ቤቱ ተጠናቆ የላይኛው የቤተ ክርስቲያኑ አካል በግንባታ ሂደት ላይ ሲሆን ከጅምሩ እስከ አሁን ለቀጣይም የሚሆን የግንባታ ግብዓት ማሟያ ከተለያዩ የህብረተሰብ ክፍሎች በመጠየቅ የማሟላቱ ሁኔታ ቀጥሏል። የኮሚቴው እንቅስቃሴ ጥሩ ነው። ታይሰለቹ ቅዳሜና እሁድ በወሩ ጊዮርጊስ፣ በአመታዊ በዓላት፣ በጥምቀት፣ በሌሎችም ደግሞ ዙሪያ ባሉ ቅዱስ ስላሴ፣ አንሳት ማርያም፣ ሌሎችም አቅርባ ቤተ ክርስቲያናት ሁሉ በቡድን ሆነው በተናጥል በመሆን እና በየቁቡ ቤት በመሳሰሉት ሁሉ በመንቀሳቀስ ገቢ በማስገኘት ያለ እረፍት እየሰሩ ነው የሚገኙት። ኩሪያ ሀብተ ማርያም እንግዲህ እንደ እግዚአብሔር ፍቃድ በመጀመሪያም ሲፈርስ ድንጋይ ተሸክመን አወጣን፣ አገዘናል፣ አፈር አግዘናል። አሁንም ደግሞ ያው የገቢ ምንጭ እየለመንን እናቀርባለን። ማሚቱ ንጋቱ በኮሚቴነት ተመርጨ ከተጀመረ ጀምሮ ይኸው በሱ ፈቃደኝነት ስሙን እየጠራን እንለምናለን። ቅዳሜ ቅዳሜ እመቤታችን ስትሆን በሆነ በሆነው ወዲያ ወዲህም እየተዟዟርን እንለምናለን። የቅዱስ ጊዮርጊስን ቤተ ክርስቲያን ፍጻሜውን ለማየት አዎ የእሱን ስራ እንዲያልቅልንና ፍጻሜውን ለማየት እየተሯሯጥን እንለምናለን። እንቅልፍም አይወስደንም በእውነት። በቂ የገንዘብና የቁሳቁስ አቅርቦት ካለ በቀጣይ 5 ዓመታት ለማጠናቀቅ እንደሚቻል ነው የሰማ ነው። እንግዲህ ገንዘቡ ካለና ማቴሪያሉ የምንጠቀምበት ማቴሪያል ዋና ወሳኙ በሳይት ላይ የምንጠቀምባቸው ማቴሪያሎች ውድነትና ርካሽነት ነው የሚወስነው። አሁን ይሄን ያህል ይደርሳል ተብሎ አልታሰበም ነበር። በእጃቸው ላይ ገንዘብ የለም ነበር፣ ግን ህዝቡ ስራውን እያየ ነው የስራውን እዚህ ደረጃ ሊደርስ የቻለው እና ገንዘብ ተገኝቶ ስራው እንትን ከተባለ በአምስት ዓመት ውስጥ አጠናቀን ለመጨረስ ዝግጁ ነን እኛ። አሁን ህብረተሰቡን የሚያስተባብሩት ኮሚቴዎቹ ናቸው። ኮሚቴዎቹ በፈንድሬዝ ለማድረግ በጣም ብዙ ስልቶችን ይጠቀማሉ። ስለዚህ በዚሁ አይነት እንዲቀጥሉና ህዝቡም ስራውን እያየ አስተዋጽኦን እንዲያደርግና ከተባለው ቀን ወዲህ
ስራው እንዲያልቅና አገልግሎት መስጠት እንዲችል ነው ሐሳቤን የምሰጠው። ሲሚንቶ ያስፈልጋናል እቺ በርከት ባለ በዛው ልክ ብረትም ያስፈልጋናል። እንደገና ለሙያተኛ ገንዘብ በጥሬ ገንዘብ እና ጣጣርም አሸዋም በአይነት ሁሉንም ነገር ቢረዱን ባጭር ጊዜ ውስጥ ያልቅ ይችላል። ህዝብ መረባረብ አለበት። ይሄ የኢትዮጵያ ቅርስ ነው። በቃ የኢትዮጵያ ትልቅ ቅርስ ነው እና እኛ አሁን ህዝቡ ተረባርቦ ይሄንን ቤተክርስቲያን ከሰራው ቶሎ ያልቃል። ቶሎ ካለቀ ደግሞ ያው ሃይማኖታችን በሚፈቅደው በቃ ደስ ብሎን እዚህ ውስጥ ስጋው ደሙ ተቀብለን ልጆቻችንን በዚህ ክርስትና ስነስተን ማየት ራሱ ትልቅ ጸጋ ነው። በቃ ለዚህ እግዚአብሔር ካበቃን በጣም ትልቅ ጸጋ። ግን እኔ ህዝቡን የምጠይቀው በጣም የተለየ ነው። እያንዳንዱ ህዝብ ለዚህ ጠጠር መወርወር አለበት፣ በቃ መጣል አለበት። እያንዳንዱ እንደው ሊያየው ይገባል፣ ደግሞ ማየትም አለበት፣ መጎብኘት በተለይ ይዩት ቢያዩት የማያውቁት ቢያውቁት። ማንኛውም እንግዲህ በሀገር ውስጥም ሆነ በውጭ ሀገር ያሉ በተለይ ደግሞ የዚህ አካባቢ ተወላጆች ለዚህ ቤተ ክርስቲያን ቶሎ ማለቅ እጃቸውን ቢዘረጉልን በአፋጣኝ ሊያልቅ ይችላል። ማንኛውም ኢትዮጵያዊ ምናልባት ህንፃ ቤተ ክርስቲያኑ ጅምሩን አይቶ አይን አይቶ ልብ ይፈርዳል ነው እና ይህን እያዩ ሊረዱን ይችላሉ ብዬ ገምታለሁ። ሁሉም ታለው ላይ ታገኘው ላይ ሁሉም ቢሰጥልኝ እወዳለሁ። አምስትም አስርም እያልን ነው ድሮውንም ልመናችንም አሁንም ያው ታለው ላይ ቁርሳችንን ትተን ወይ ምሳችንን አቋርጠን ለሱ መሰሪያ ቢሰጥ ደስ ይለኛል። አሁን የኛ ወገኖች አሜሪካን አሉ፣ ጀርመን አሉ። እባካችሁ እያልኩ እኔንም ፀሐይ ላይ አቱ እንግዲህ ወዲህ ይሉኛ ስጡኛ ልስጥና እቤት ውላለሁ። እናንተ ከሰጣችሁኝ ልመና አልሄድም እያልኩ እያስተላለፉ እኔ ሰርግ ላይ ሁሉ ሲሄድ ዝም አልልም። አፌ በቃ ያችን የጊዮርጊስን ድምጽ ብጠራ ወዳለሁ እና ላኩልን ጀርመንም ምንም እንላለን። እነሱም መርዳታቸውም አልቀረ ይረዳሉ ትንሽ ትንሽ። ግን ቤተ ክርስቲያኑ ትልቅ ግዙፍ ስለሆነ በትንሽ ግለሰብ ተሰርቶ የሚያልቅ አይደለም። እግዚአብሔርም ተጨምሮበት እኛም እድሜ ካገኘን አለን ድረስ ሲሆን ፍጻሜውን ለማየት እንዲያበቃን የማይጓጓስ የለም። በእውነት ስንለምን ደግሞ እኛ ቅዳሜ ቅዳሜ ህፃናቱ ሽማግሌው ስጋው ደሙ እንዲቀበልበት አዋቂዎቹ እንድናነግ ክብር እንድናነግስበት እና የቤተ ክርስቲያን አልቆ ህጻናቶቹ ክርስትና እንዲጠመቁበት ወጣቶቹ በተክሊል እንዲጋቡበት ይህንም ቤተ ክርስቲያን በጋራ ፈጽሰው በጉጉት እንዳንቀር ክርስቲያኖች ክርስቲያንን የሚያኮራ ቤተ ክርስቲያን በሸዋ ውስጥ የሌለ ቤተ ክርስቲያን ተጀምሯል፣ እንጨርሰው እንፈጽመው ነው እያልኩ እኔ መልእክት ማስተላለፍ። በዚሁ ቤተ ክርስቲያን ቅጥር ግቢ ውስጥ የሰንበት ትምህርት ቤት አዳራሽና የቢሮዎች ግንባታ ጎን ለጎን እየተከናወነ ነው። የደብሩ አስተዳዳሪ ያለውን ሁኔታም አስረድተውናል። የኛው ደግሞ የደብሩ ሰንበት ትምህርት ቤት የአዳራሽ ግንባታ ነው። ከወዲህ የምናየው አንደርግራውንዱ ነው፣ ከላይ የሚታየው ሙሉ አዳራሹ ነው። ይህ የሚሰራው በሰንበት ትምህርት ቤቱ አባላት በስራ ላይ ያሉት በትዳር ላይ ያሉት አስራት እያወጡ አስተዋጽኦ መዋጮ እያደረጉ እየተሰራ ያለ ነው። ለዚህም ንቀት ጓንባታ የገብረ መስቀል ከአንዴም ሁለቴም የሲሚንቶ እርዳታ አድርገውልናል። ወደፊትም እንግዲህ እሳቸው በቻሉት እንደሚያግዙን ልጆቻቸው ናቸው እዚህ ያሉት እንደሚያግዙ ተስፋ እናደርጋለን። በተረፈ ቤተክርስቲያኑና ይሄ እኩል አልቆ እንግዲህ አብሮ ቢመረቅ ሁላችንም ተስፋ እናደርጋለን። በተለይ ለተጀመረው ግዙፍ ህንፃ ቤተ ክርስቲያን ከጅምሩ አንስቶ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በማስተባበር አልተለዩም። መጀመሪያ ቤተ ክርስቲያኑ ሲመሰረት ግማሽ ሚሊዮን ብር አሰባስባለሁ ብለው ቃል ገብተውልን በተለያየ ጊዜ ሲሚንቶ በጥሬ ገንዘብ እንደዚሁም ደግሞ ጉዞ በማዘጋጀት ምእመናን አስከትለው በመምጣት ከዚህ አስተዋጽኦ በማሰባሰብ ቦታውንም በማስተዋወቅ ረድተውናል ማለት እንችላለን። ስለዚህ ቃል የገቡትን ስጦታ ያዳርሱታል ብለን እናስባለን። አባታችን ሊቀ ትጉሃን መምህር ገብረ መስቀል ቀደም ሲል ህንፃ ቤተ ክርስቲያኑ ከመጀመሩ በፊት እዚህ ቦታ ላይ የሀገረ ስብከታችን ሊቀ ጳጳስ በወቅቱ ሊቀ ጳጳስ የነበሩት ብፁዕ አቡነ ኤፍሬም እና ሌሎችም የሀገረ ስብከቱ ልዩ ልዩ የመምሪያ ኃላፊዎች እና
የዚህ አካባቢ ህዝበ ክርስቲያን በተሰበሰበበት ባውደ ምረት ላይ አስተምረው ለዚህ ህንጻ ቃል የገቡት 500 ሺህ ብር እና ህንጻው እስከሚያልቅ ድረስ በ500 ሺህ ብርም የምገደብ ሳይሆን ህንጻው እስከሚያልቅ ድረስ አለው በዚህ ስራ ላይ ዋናና መሪ ተዋናይ ነኝ ብለው ቃል በገቡት መሰረት እስካሁን በተለያዩ መንገዶች ከ400 ሺህ ብር በላይ ገቢ አድርገዋል። ይህም መጽሐፍና ሌሎች የሚሸጡ ነገሮችን በመሸጥ በአንዳንድ ክብረ በዓላት ጊዜ መጥተው ትምህርት ወንጌል በመስጠት ለህዝቡ በዚያ ላይ በአውደ ምረት ላይ ገቢ በማሰባሰብ እና በቀጥታ በማቴሪያል ለሲሚንቶ መግዣ ለመሳሰሉት በመስጠት ይህን ያህል ገንዘብ የሚያወጣ ሀብት እስካሁን ድረስ በሳቸው ተሰብስቦ እዚህ ስራ ላይ ኢንቨስት ተደርጓል ማለት ነው። ደግፈውናል። ቃል የገቡልን ግማሽ ሚሊዮን ብር ነበረ። በማቴሪያልም በሰጡን ማቴሪያልም እየሸጥን ምናምን አሁን የተወሰነ ድረስ ደርሰዋል እና ደግፈውናል። ሰዎችንም በመላክ እዚህ ጋር ጉብኝት እንዲያደርጉ እንዲሰጡን በማድረግ እየደገፉን ነው። አሁንም ደግሞ ጠይቀናቸዋል። ትልቅ ጥያቄ ነው የጠየቅናቸው። ምክንያቱም ከዚህ ተነስተዋልና ይህንን ቤተ ክርስቲያን በደንብ አሳስበው በትልቁ ስሩ ብለን ጠይቀናቸው እየረዱን ነው። ወደፊትም ደግሞ በሰጡን ቃል ኪዳን መሰረት እኛም ካለፈ ገደም በስልክም እየተገናኘን እሳቸውን በአመት የካቲት ጊዮርጊስ ላልቀር ቃል ገብቻለሁ ባሉም መሰረት በየአመቱ እንግዲህ አንዳንድ ስራዎች ይሰሩልናል፣ ያስተባብሩልናል ብለን ተስፋ እናደርጋለን እና መጽሐፍትን በመሸጥ ጉባኤን በማዘጋጀት በመሳሰሉ ሁሉ ሲረዱን ቆይተዋል። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ስለ አዲሱ ህንጻ ቤተ ክርስቲያን በመግለጽ የካቲት 23 ህዝበ ክርስቲያኑ በስፍራው በመገኘት በቅዱስ ጊዮርጊስ የንግስ በዓል ላይ በረከት ይሳተፍ ዘንድ ጥሪ አቅርበዋል። በዓለም ዙሪያ የምትገኙ በዓለም ዙሪያ ይህንን የምታየው ሁሉ እንግዲህ ይህንን ታላቁን ቤተ ክርስቲያን በውስጥም በውጭም የምትጎበኙት ይሄ በትንቢት የተሰራ ትልቅ ቤተ ክርስቲያን ነው። ስለዚህ ይህንን የዓለም ህዝብ ሲያየው ደግሞ በዚህ ዙሪያ የምንሰራው የድሆች እርዳታ፣ የቤተ ክርስቲያን ድጋፍ፣ ማንኛውንም የልማት ስራ የምንሰራው ይህንን መነሻ አድርገን ነውና የዓለም ህዝብ እንዲያውቅልኝ የምፈልገው ይሄ ቦታ መነሻዬ መድረሻዬ መሆኑን እና ትልልቅ ስራዎች የተሰሩበት ወደፊትም ትልልቅ ስራዎች የሚሰራበት ይሄ የድል በዓል የካቲት 23 ቀን በአመት አንድ ጊዜ ህዝቡ ከሩቅም ከቅርብም መጥተው እንዲያከብሩ ጥሪዬን አስተላልፋለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በርካታ ቀደምትና ታሪካዊ ሂደቱን የተመለከትነውን የደብረ ብርሃን ደብረ ጽባህ ቅዱስ ጊዮርጊስ አዲስ የሚገነባው ህንጻ ቤተ ክርስቲያንን በገንዘብ መደገፍ ለምትፈልጉ ለደብረ ጽባህ ቅዱስ ጊዮርጊስ ህንጻ ቤተ ክርስቲያን ማሰሪያ የኢትዮጵያ ንግድ ባንክ የሂሳብ ቁጥር 10,364,88,16 ወይም አቢሲኒያ ባንክ የሂሳብ ቁጥር 28 19 00 01 97 በእነዚህ ቁጥሮች መለገስ የሚቻል መሆኑን እንገልጻለን። መላከ ፀሐይ ቀሲስ ክፍሌ ደሳለኝ የደብረ ጽባህ ቅዱስ ጊዮርጊስና የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን አስተዳዳሪ ምእመናን ከተለያዩ የሀገሪቱ ክፍሎች ወደ አካባቢው ብቅ ሲሉ ይህንን ቅዱስና ታሪካዊ ስፍራ ቢጎበኙ መልካም ነው የሚል ጥሪ አስተላልፈዋል። እናም በመልእክቱ እንሰነባበት። የሚጎበኙ ብዙ የፈውስ ቦታዎች አሉ። ለምሳሌ እንደ ጻድቃኔ ማርያም፣ እንደ ኩኬለሽ፣ እንደገና ሸንኮራ ዮሐንስ ትንሽ ወደ አዲስ አበባ አቅጣጫ ቢሆንም እዚህ ሰሚነሽ ኪዳነ ምሕረት ብዙ ሰዎች አሁን ይጓዛሉ እና እዚህ ደብረ ብርሃን ስላሴም ተሳልመው ያልፋሉ። ግሸን ሲያልፉም እዚህ ሳይደርሱ አያልፉም። ብዙዎቹ ግን ወደዚህ ጋር ገባ ብለው በመጎብኘት ይህን ታሪካዊ ቦታ በሚችሉት እርዳታም ቢያደርጉ፣ ጸበልም አለው፣ ጸበልም እየጠጡ ፈውስ ቢያገኙ። ስለዚህ ሁላችሁም ግሸን የምትጓዙ፣ ጻድቃኔ የምትጓዙ፣ ኩኬለሽ የምትመጡ፣ ሰሚነሽ የምትመጡ የአዲስ አበባ ምእመናን እግረ መንገዱን በጉዞ ውስጥ ከምታካታቷቸው ቤተ ክርስቲያናት ውስጥ እንደ አንዱ ቆጥራችሁ በቦታችሁ ተገኝታችሁ
እየተሳለማችሁ በረከቱን እንድትሳተፉ ጥሬን ሳቀርብ የጉዞ ማህበራትም የሆናችሁት አስተባባሪዎች በዚሁ የደብረ ብርሃን አንዱ አካል ስለሆነ ታሪኩም ቢሆን ከቅድምታ ቤተክርስቲያናት አንዱ ስለሆነ በዚህ ተገኝታችሁ በመጎብኘትም በማስጎብኘትም የበኩላችሁን ድርሻ እንድትወጡ ጥሬን አቀርባለሁ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14